የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በአክሲዮን የተቋቋሙ የንግድ ድርጅቶች በአዲሱ መመሪያ መሰረት የትርፍ ድርሻ ግብር እንዲከፍሉ አሳሰበም። ባለስልጣኑ በአከፋፈሉ ሂደት ዙሪያ ከግሉ ዘርፍ ከተውጣጡ አካላት ጋር ምክክር አካሂዷል። አባይ ነጥላውን ተጨማራለሁ። የኢትዮጵያ የግብር አዋጅ 286 ህዝባር 94 አክሲዮን ኩባንያዎች የትርፍ ድርሻ ግብር ወይም ዲቪደንድ ታክስ እንዲከፍሉ ይደነግጋል። ይህን አዋጅ መሰረት በማድረግም የገቢዎችና ጉምሩክ ባለስልጣን 10% የትርፍ ድርሻ ግብር እንዲያስከፍል ኃላፊነት ተሰጥቶት ሲሰራበት ቆይቷል። ይሁንም እንጂ በነበረው የአፈጻጸም ክፍተት ግን ከ10 ዓመት በላይ አብዛኛዎቹ የአክሲዮን ኩባንያዎች ግብሩን በወቅቱ ሳይከፍሉ ቆይተዋል። መንግስት በሁለቱም ወገን ያለውን ክፍተት ግምት ውስጥ በማስገባት ባወጣው አዲስ መመሪያ መሰረትም ኩባንያዎቹ ውዝፉን ከወለድና ከመቀጫ ነፃ ሆነው እንዲከፍሉ ወስኗል። አሁን መክፈል ለማይችሉት ደግሞ በ3 ዓመት ጊዜ ውስጥ መቀጫው ተነስቶላቸው ፍሬ ግብሩን ከቀጣዩ ጊዜ ወለድ ጋር ብቻ እንዲከፍሉ እድሉን አመቻችቷል። የአክሲዮን ትርፋቸውን ከመከፋፈል ይልቅ ለኢንቨስትመንት እንደገና መዋላቸውን በውልና ማስረጃ የተረጋገጠ ሰነድ ማቅረብ ለሚችሉት ደግሞ የኢንቨስትመንት መስፋፋትንና የስራ ዕድል ፈጠራቸውን ታሳቢ በማድረግ ከግብር ነፃ እንዲሆኑ ፈቅዷል። የግል ባለሀብቶቹ ግን ከ10 ዓመት በላይ የቆየ ዕዳ ለመክፈል ሰነድም ሆነ ሌሎች ማስረጃዎችን ማቅረብ ስለምንቸገር፣ እንዲሁም እንደገና ለኢንቨስትመንት መዋላችን የምናረጋግጥበት መንገድ ስለማይኖር ለአፈጻጸም ተቸግረናል ሲሉ ጥያቄያቸውን አቅርበዋል። ለተነሱት ጥያቄዎችም የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ በከር ሻሌና ሌሎች የተቋሙ ስራ ኃላፊዎች ማብራሪያ ሰጥተዋል። የበጀት ዓመቱ ባለቀ በ12 ወራት ውስጥ መከፋፈል አለባችሁ ከተባለ የትርፍ አከፋፈል ስርዓቱን እየወሰነ ነው ማለት ነው። የጊዜ ገደብ ካስቀመጠ ይሄ ደግሞ ቀጥታ የንግድ ህጉን የሚጣረስ ነው። ይሄንን ከዲቪደንድ በዲቪደንድ ላይ የሚከፈለውን ግብር ነፃ የማደርገው በዚህ ጊዜ ውስጥ ማስረጃውን ለካፒታሉ ለማሳደግ ያዋለ ስለመሆኑ ማስረጃውን ላቀረበልኝ ኩባንያ ነው ብሎ ነው እየገለጸው እና ከህጎቹም ጋር የሚቃረን ነገር የለውም። የባለ አክሲዮኖች ቃለ ጉባኤ ባይኖርም የተገኘው ትርፍ ሪኢንቨስት ለመደረጉ አስፈላጊውን የኦዲት ሪፖርት እና የሂሳብ ሰነዶች በማቅረብ የሚያስረዱ ኩባንያዎችስ በዚህ ይታቀፋሉ ወይስ አይታቀፉም? ሊጋል ይሆናል ተብሎ የታመነበት ማስረጃ ቁጥር 1 ባለድርሻው መወሰኑ ነው። እሱ ፋንዳሜንታል። እሱ ሳይወስን ኢንቨስትመንት ማንም ሊያውልበት አይችልምና የአክሲዮን ኩባንያዎቹ የግብር ክፍያው የማይቀር መሆኑን ተገንዝበው 10% የአክሲዮን ትርፍ ድርሻ ግብር ወይም ዲቪደንድ ታክስ መመሪያውን መሰረት በማድረግ በተዘጋጁ አሰራር እንዲከፍሉ የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ በከር አሳስበዋል። ለአፈጻጸሙ የተመደቡ ቅርንጫፍ መስሪያ ቤቶች እና የዋና መስሪያ ቤት አስፈጻሚ አካላት ግብር ከፋዩ ይህንኑ ተገንዝባችሁ በመመሪያው ትግበራ ዙሪያ የየራሳችሁን ድርሻ እንድትወጡ ነው። ዛሬ በኢትዮጵያ ምርት ገበያ በተካሄደ ግብይት የታጠበ ለውጭ ገበያ የቀረበ የሲዳማ ቡና በ1250 ብር ተሽጧል። በኦሮሚያ ግብርና ምርት ገበያ ድርጅትም ግብይት ሲካሄድ ነው ያለው። መረጃዎቹ ቀጥለው ይቀርባሉ። ለምሽቱ የተዘጋጁት የቢዝነስ መረጃዎች እነዚህ ነበሩ። በእኔ በኩል ጨርሻለሁ። መልካም ምሽት።